ፌደሬሽኑ ብር ችግር የለበትም። ብሩን ከየት ሬዝ እንደሚያረጋ ያቀም እዛ የተሰበሰበ ሰው እንጂ ፌደሬሽኑ ሳንቲም ሬዝ ለማድረግ ምንም እኔ አሁን ትላንትናና ዛሬ አሁን ባህር ዳር ስቴዲየም ብቁ አይደለም ተብሎ ጨዋታ ያልተጫወቱበት ብቁ አይደሉም የተባሉት ፖይንቶች መብራት የለም፣ ፍለድ ላይት የለም፣ ድሬን አያደረግም ቶይሌት። የቀን ጨዋታ ላይ ፍለድ ላይት ምን ያደርጋል? ቀን ጨዋታ ነው፣ ቀን ጨው ነው የሚጫወቱት። ሜዳው ብቁ ነው ብሎ ተከራክሮ አምጥቶ የሚያጫውት ሰው ነው ያጣው እንጂ ስለ ዶክተር አሸብር ብዙ ሰው ኦፒኒየን ያለው እንትኖችን አምጥቶ እዚህ ጭቃ ላይ ይጫወቷል። ብቁ አይደለም ይሄ ሜዳ ይጨቀያል ተብሎ መጥቶ ተጫውቷል። ይህን ቁሞ ተከራክሮ አዶ ነው ሜቢ የቋንቋ ባሪየር ሊኖር ይችላል፣ አዶ ነው ምን እንደሆነ። የባህር ዳር ስቴዲየም ዛሬም ልትጫወትበት ይችላል። የትኛውም እግር ኳስ ተጫዋች መጥቶ ሊጫወትበት ይችላል። የግብጽ ጨዋታ ሲጫወቱ ቀን ነው የተጫወቱት። ቀን መጫወት በቃ መብራት ማታ ከሌለ ቀን እንጫወት ማለት ምን ችግር አለው? የሁለት ሰዓት የሶስት ሰዓት ጨዋታ ነው። ይሄን ተከራክረ አንተ ወገብን ይዘ ተከራክረ እኔ ብቁ ነኝ ብለ የጎደለች ነገር ካለ ካላሟለ ኦፍኮርስ በቃ ሉን ሰው እዛ ሂድ ይላል። ሌላ ወጪ ተከፍሎ ትኬት ተከፍሎ ስንት ነገር ተደርጎ ደግሞ ወጪ በዛ ይወጣ። እዚህ ጋር ደግሞ ዞር ብለ ብር የለም የሚለው ነገር አያስኬድም። ብር አለው እግር ኳስ አሁን ባህር ዳር ስቴዲየም ነው እንግዲህ ፎከስ ላይ ያለው ብቁ ሊሆን ይችላል በአጭር ጊዜ ተብሎ ብቻ። እዛ ከተማ ያለው ትላልቅ ሀብታሞች እኔ የማውቃቸውን ደውዬ እንደዚህ እንደዚህ ሜዳ ማሻሻል እንፈልጋለን ምን ታስባላችሁ ስለ የፈለግከውን እናደርጋለን ነው የሚሉት። የጠየቀው ሰው የለም ማለት ነው ኢትዮጵያዊ። እኔ ጠይቄ እሺ ካለ ኢማጂን የተቀማጭ ፌዴሬሽን ፕሬዚዳንት ደብዳቤ ጽፎ ፕሬዚዳንት ነኝ ብለህ ቢሮ ከረባት አስረህ ብቻ መቀመጥ አይደለም። ዩኒት ጎ አውት እንዱ ሰው ጠርቶ ብር የሚሰጥ ሰው የለም። ሂደህ አሳምነህ ይሄ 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 ቫሊዩ አለው ብለህ አሳምነህ መቀበል የራስህ ድርሻ ነው። ይህን የማያደርግ ቢሮ ውስጥ ተሰብስቦ ከተቀመጠ ሁል ጊዜ ብር አይኖርም። ነገም ነጋዴ ቤትም ሂዳችሁ ቤት ተቀምጦ ቢሮ ውስጥ ተቀምጦ ሱቅ ብቻ ነው ሰው መጥቶ እቃ የሚገዛው። ሌላ እንደኛ ቢዝነስ ራን የሚያደርግ ሰው ወጥቶ ማስታወቂያ አድርገው ሰው ማርኬቲንግ ስራ ማስታወቂያ የሚሰራበት እኮ ሰው እንዲያውቀው ነው። መታችሁ ከኔ ግዙ ተብሎ ነው ማስታወቂያ በየቀኑ ይነገራል፣ በየቢልቦርዱ ይለጠፋል። ለኢትዮጵያ እግር ኳስ ደግሞ አብዛኛው ባለ ሀብት ስፖንሰር አድርጉ ሜዳ እዚህ ጋር እናንተ ያንተ ከተማ ነው ይሄን አድርግ ብትል አደርጋለሁ። እኔ ዛሬ የደወልኩላቸው እንግዲህ ከተማ ላይ የታወቁ ባለ ሀብቶች አቶ ወርቁ አይተነው ጋር ደወልኩኝ፣ አቶ በላይነህ ክንዴ ጋር ደወልኩኝ፣ ወይዘሮ ትልቅ ሰው ጋር ደወልኩኝ። እንደ ችግር የለውም ነው የሚሉት፣ እንሰጣቸዋለን ብር ችግር የለውም፣ ስቴዲየሙ የሚፈልገውን ለስቴዲየሙ ማንኛውም ነገር እናሟላለን አሉት። ምን እንደጎደለውም አያውቁም፣ ግን ፍላጎት አላቸው። በጣም ብዙ ብር ሊሆን ይችላል፣ ትንሽ ብር ሊሆን ይችላል፣ እናደርጋለን በአቅማችን ያለውን ብለዋል። ሰው ሂደህ ካልጠየቅ ወይ ደግሞ የራስን ፕሮዳክት አውጥተህ ካልተናገርክ ይሄ ፕሮዳክት የሚሸጠው ከሌለ ይሄ የሚወክለው አገርን ነው። አገርን እንዴ የአገር ነው ብለህ ለኢትዮጵያዊ ሰው ባለ ሀብት ካልነገርከው እዚሁ አገር ነው አይደል ሀብቱን ያፈራው እምቢ ይላል ብዬ አላስብም። እና ይሄ ስላልተደረገ እነዚህን ሰዎችን መጠየቅ ትችላላቸው፣ ያደርጋሉ። እንደ ጋዜጠኞች እንዴት ነው ታደርጋለህ አታደርግም ብላቸው ያደርጋሉ። ለእኔም ፐርሰናሊ ቃል ገብቶልኛል ያደርጋሉ ብዬ ነው የማስበው። ይሄ ሜዳ የለን የሚለው የሰነፍ ወሬ ነው ባይነኝ፣ የስንፍና ወሬ ነው እንጂ እኔ አይመስለኝም። አዎ ሜዳ አሁን አንተ እንዳልከው አዲስ ይኸው አስረኛ አመቱ ነው እዚህ ጋር ያለው ሜዳ። ለምን አስር አመት እንደፈጀበት እንግዲህ የተለያዩ ምክንያት መስጠት ይቻላል። እንደ ፌዴሬሽን ግን ፊፋ አሁን ያለው ፕሬዚዳንት የአፍሪካን ድምፅ ሲያገኝ ማለት ነው ኦልሞስት ኮንቲኔንቱን ነው ብራቢ ያደረገው ማለት ነው። $1 ቢሊዮን የሚያወጣ እስከ $1 ቢሊዮን ድረስ ሜዳ ስቴዲየም በቂ ስቴዲየም ለሌላቸው አሰራለሁ አለ። ይህ ሰውዬ ፕሬዚዳንት ከሆነ ስንት ጊዜው ነው? አንድም ሰው ፕሮፖዛል ጽፎ ሂዶ አምጣ ይኸው ባለፈው ቃል ገብተ እኛ ድምፅ ሰጥተናል። እኔ 52 ሀገር አልወክልም፣ አንድ አፍሪካ ሀገር እወክላለሁ ስጠኝ ብሎ አልጠየቀም። የጠየቀ የለም። ያለው ክርክር እኔ የሰማሁት ከውስጥ የሰማሁት ከማውቃቸው ሰዎች የሰማሁት ክርክር ፊፋ ሜዳውን በራሴ ብሩ ማኔጅ አድርጌ ሜዳውን እሰራለሁ ይላል። ኢትዮጵያ፣ ሴንትራል አፍሪካ፣ የተወሰኑ ሀገሮች ደግሞ አይ ብሩን ለእኛ ስጥንና እኛ ስቴዲየሙ እንሰራለን የሚል ክርክር ግብግብ ውስጥ ነው ያለው። እኛ የምንፈልገው ሜዳ ከሆነ እውነት ከሆነ ማለት ነው እኔ ለምን የቻይና መንግስት የሆነ መጥቶ ይስራልኝ ስራ ቦታውን ማዘጋጀት ስራልኝ ሜዳውን ማለት ነው እንጂ እኔ ብሩን ማኔጅ ካላረግኩ የሚለው አካሄድ ራሱ ከየት መጣ? እና ድምፅ የአፍሪካን ድምፅ ያገኘበት አንዱ ይሄ ነው። ይሄ ብር እስካሁን ማንም አልነካው። የኢትዮጵያ ፊፋ በጀት ፊክስ የሚያደርገው በየአመቱ ፊክስ የሚደረግልን በጀት አለ።
ማንንም ፕሮፖዛል ጽፎ ያን ብር ኤክስትራክት አርጎ ታያቀም ይቀመጣል ፊፋ አርገናል ካሉ ባላንሱን ማምጣት ይችላል ይሄ እንደኛ ሀገር ሂሳብ አይታይም ይደበቃል የሚል ነገር የለውም ፊፋ ጠይቀም ማውጣት እንችላለን ጠይቀም ማግኘት እንችላለን ጽፎ መጠየቅ ተንቀሳቅሶ ገንዘብ ሬዝ ማድረግ እንትን ይፈልጋል ልምድ ይፈልጋል እና ለምን ድርጅቱን እዚህ ያረጋ ካልከም ገንዘብ ድርጅቱ ፌደሬሽኑ እንዲኖር አረጋለሁ ስለ እንደዚህ ያን ነገር ማድረግ ይችላል ለማለት ያለው እንደ ጉራ አይቆጠርና ይሄን ይመስላል ይሄን ለማለት ነው ጥያቄ አንተ ተስፋ ቆረጥክ ايوه ستو ادل اش ابيت قال طيقهم يا غندر انت طياقي قال درسكم عدل ستاديوم بتملكته ملش يلالو يا كغندر ودا اديس ابا يمطابت اني يتبالو مكنيات يونه يا منغستا قال بلا بيرو علافي غبايون ربشالو على نو يتبالو اوكي غباي اديس ابا سيون انداي ربش من غارانتي يالو ማጭ ጎንደር ከተማን ረብሻለሁ አላለም ጉባኤውን ረብሻለሁ ነው ያለው ሶ ጉባኤውን አላስካላ አስቀረ ድረስ ጉባኤው ቦታ መቀየር ያናል ሬሌቫንት ነው የሚል ግምት የለኝም ጉባኤው እንዳይረብሽ የሚደረጉ ነገሮችን አርጎ በታቀደለት መቀጠል ይቻላል ብዬ ነው ስለዚህ እኔ አሁን ስሜታዊነት የሞላበት ዲሲዥን ነው የሚል ሐሳብ አለኝ ይሄ ደግሞ የሚሆነው ቤቱ ያንድ ሰው ሲሆን ያንድ ሰው ቤት ሲሆን አንድ ሰው እንደፈለገው ያረጋል ራሱን የቻለ ማዋቅራዊ አስተዳደራዊ መሬት የረገጠ ነገር ቢኖረው እንደዚህ አይሆንም ብዬ ነው ማስበው ይሄ ይመስለኛል ችግሩ እንጂ እኔ አሁን ጉባኤ እንዳይረበሽ በምን ጋራንቲ እንዳደረጉ ያው ጉባኤ ሲደረግ እና ያለ ሰው ረብሻለሁ ያለ ሰውዬ ወይ አይመጣም ወይ ይመጣል ወይ ሰው ይልካል አላወቅኩም የተባለው ምክንያት አጥጋቢ ነው ብዬ አላምንበትም እንግዲህ ተደርጓል እሳቸውም ደግሞ የወሰኑትን የፌደሬሽኑን አባላቱ ደግሞ ጠንከራ አርጋችሁ ብትጠይቁ መልስ ሰጣችሁ ይሆናል